ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በእያላችሁበት ሰላማችሁ ብዝት ይበልልኝ ይያልኩኝ ሰበር ዜና አለን ሃይማኖት በዳዳን ይመለከታል መልካም ዜና ነው ዛሬ ነብሰ በላው ደግነት ወርቁ ፍርድ ቤት ቀርቦ ነበር ቃሉን ሰጥቷል ሙሉ ቃሉን አነብላችኋለሁ ተማሪ ሃይማኖት በዳዳን የገደልኳት ተገድጄ ነው ሲል ገዳዩ ደግነት ወርቁ ቃሉን ሰጠ በሃይማኖት በዳዳ ግድያ ወንጀል የተጠረጠረው ወጣት ደግነት ወርቁ ተገድጄ ነው ወንጀሉን የፈጸምኩት ሲል ለፍርድ ቤት ዛሬ ቃሉን ሰጥቷል በጥቁር አንበሳ ሆስፒታል የጤና ኮሌጅ የሁለተኛ ዲግሪ ተማሪ ነበረችውና ግንቦት 17 ቀን 2012 ዓ.ም ምረት በኮሌጅ አስተዳደር ህንጻ ላይ በሚገኘው የላብራቶሪ ቤተ ሙከራ ክፍል ለምርምር በገባችበት ሁኔታ ህይወቷ ያለፈው ሃይማኖት በዳዳ በመግደል የተጠረጠረው ደግነት ወርቁ የተባለው ወጣት ዛሬ ፒያሳ በሚገኘው አራዳ ፍርድ ቤት የቀረበ ሲሆን ወንጀሉን የፈጸመው ተገዶ እንደሆነ ቢናገርም ማን እንዳስገደደው ግን አልተናገረም። ፖሊስ በጉዳዩ ላይ ተጨማሪ ምርመራ ለማድረግ 14 ቀናትን የጠየቀ ሲሆን ቀጣዩም ችሎት ለሐምሌ 3 2012 ዓመተ ምህረት ቀጠሮ ይዟል ሲል ፊደል ፖስት ዘግቧል። ስለዚህ ብዙዎቻችሁ የአዲስ አበባ ተከታታዮች እንደገመታችሁትና እንደጻፋችሁልን እንደተወያየነው ይህ ልጅ ብቻውን እንዳልሆነ የመጀመሪያው ምልክት ፍንጭ ዛሬ ታውቋል ማለት ነው። ስለዚህ ተገድጄ ነው ወንጀሉን የፈጸምኩት ብሏል። ነገር ግን ለማብራራት ማን እንዳስገደደው ለምን እንደተገደደ ለማብራራት ግን አልፈለገም። ስለዚህ ፖሊስ በዚህ ጉዳይ ላይ ተጨማሪ 14 ቀናትን ጠይቆ ለሐምሌ 3 ጉዳዩን አስተላልፎታል ማለት ነው። ይህ እንግዲህ ለቤተሰቦቿ በተለይ ለአባቷ አላቶ በዳዳ ደግሞ ደጋግመው ይህ ልጅ በፍጹም ይህን ወንጀል ብቻውን ሊፈጽሙ አይችልም ከጀርባው ሰው አለ ሲሉ ነበረ። እንግዲህ ዛሬ ይህንን መረጃ ሲሰሙ በጣም ደስተኛ እንደሚሆኑ አልጠራጠርም። ስለዚህ ነብሰ በላው ደግነት ወርቁ ሃይማኖትን በዛ በጠራራ ፀሐይ እንደዛ ያደረጋት ተገዶ እንደሆነ ገልጿል። ማን እንዳስገደደው ለምን እንደተገደደ በሚቀጥለው የፍርዱ ለው ሁሉን ነገር ይዘረግፋታል ማለት ነው። ስለዚህ ከዛ በኋላ ፍርዱን ይቀበላል ማለት ነው። እንግዲህ ማን እንዳስገደደው ለምን እንደተገደደ አብረን እንመለከተው ይሆናል። ግን የብዙዎቻችሁ የአዲስ አበባ ተከታታዮች ግምትና ጥርጣሬ እውን ሆኗል ማለት ነው። ብቻውን አይደለም። በተያዘ ዜና ዛሬ እንግዲህ አንድ ሌላ ጉዳይ ተሰምቷል። አንድ የ65 ዓመት ሽማግሌ ሁለት ሴቶች ልጆች ደፍሮ የዛሬ አመት አካባቢ ነበር የደፈረው። ፍርድ ተሰጥቷል። ሰሞኑ የተፈረደበት 25 ዓመት ነውና እነዚህ ልጆች አታሎ ነው የደፈረው ይህ ሽማግሌ ቅሌታም ሽማግሌ። ፍርዱ ግን እንደተለመደው እስር ብቻ ሆኗልና በጣም ብዙዎቻችንን እያበሳጨን የመጣው ነገር ይህ ነገር ነው። ሰው ይደፈራል፣ ፍርዱ እንደምታዩ እስር ነው። በእኛ በተደፈሩት ቤተሰብ በተሰበሰበ ግብር ቁጭ ብሎ እስር ቤት ገብቶ እየተመገበ ይኖራል ማለት ነው። 25 ዓመት ጽኑ እስራት ይላሉ። ነገር ግን ወይ መንግስት ሲገለበጥ ወይ የሆነ ነገር ሲመጣ ምህረት ተደርጎላቸው የሚወጡ ብዙ እንደዚህ አይነት ነብሰ በላዎች አሉ። ስለዚህ ዛሬ ምንጮዋለን፣ ነገ ምንጮዋለን፣ የገደለ ይገደል፣ የደፈረ እንደዚሁ ይገደል ይሰቀል ነው የምንለው። ያለበለዚያ መቀለጃ ነው እየሆነ የሚመጣው። የሚገርማችሁ ነገር ሌላም እንደዚህ አይነት ጉዳይ ዛሬ ተፈጽሟል። ልጅቷን እስከ 15 ዓመቷ አሳድጓት የእንጀራ አባቷ አሳዳጊዋ ነው። 15ኛ ዓመቷ ላይ ግን ደፍሯታል። በጣም በሚያሳዝናችሁ ሁኔታ ደግሞ ፍርዱ 11 ዓመት ብቻ ነው የዚህ ደግሞ። እሺ ምንድን ነው ቆይ ሰው ተደፍሮ ህይወቱ ተበላሽቶ እች ልጃው ምንድን ነው የምትሆነው? አባቴ ብላይ በቀረበችው ሰው ተደፍራ የሰውዬ 11 ዓመት ተፈርዶበታል። እርግጠኛ ነኝ 8-7 ዓመት ታስሮ ነው የሚወጣው። ሌላው በምህረት ይወጣል። ሲወጣ ምንድን ነው የሚያደርጋት? የታወቀ ነው። የሚቀጥለውን ይቀጥላል፣ የሚበቀለውን ይበቀላል። ስለዚህ የፍርድ አካሄዱ
በጣም በጣም መስተካከል አለበት ነው የምለው። ያለበለዚያ ይሄ ነገር እንደዚሁ ዜና ሆኖ እየተደጋገመ ይቀጥላል እንጂ ከስር መሰረቱ ማስወገድ አይቻለም። ስለዚህ ህግ ላይ ያላችሁ ሰዎች እባካችሁ ተገቢውን ቅጣት በመስጠት ይህንን አሳዛኝና ዘግናኝ ሁኔታ እንድታቆሙልን እንማጸናለን። የኢትዮጵያ ሚዲያኖች እንደዚሁም ቤተሰብ የተለያዩ ዜጋዎች ባደረጉት ጫና በተለይ ወይምን አንድ ቃለመጠይቅ ይዞ ወጥቶ ነበር በጀነራል ሳአረ መኮንንና በጀነራል ገዛይ ዙሪያ። የጀነራል ሳአረ መኮንን ባለቤት ኮሎኔል ጽጌን ባናገረ በማግስቱ እንግዲህ ፍርድ ቤቱ አንድ መልካም ነገር አሰምቶናል። እሱ ምንድነው? በጀነራል ሳአረ መኮንንና በሜጀር ጀነራል ገዛይ አበራ የግድያ ወንጀል ሲካሄድ የነበረው የክርክር ሂደት ተቋርጦ ነበር፣ ነገር ግን እንዲቀጥል ተወስኗል ብሏል። የፌደራል ከፍተኛ ፍርድ ቤት በመዝገብ ቁጥር 248873 አንደኛ የጸረ ሽብርና በህግ መንግስት ላይ በሚፈጸመው የወንጀል ችሎት በጀነራል ሳአረ መኮንንና በሜጀር ጀነራል ገዛይ አበራ የግድያ ወንጀል ሲካሄድ የነበረው የክርክር ሂደት እንዲቀጥል ተወስኗል። በኮሮና ወረርሽኝ ምክንያት ፍርድ ቤቶች በከፊል በመዘጋታቸው ምክንያት ክርክሩ ለጊዜው ተቋርጦ ነበር። በመሆኑም የፌደራል ጠቅላይ አቃቤ ሕግ ክርክሩ እንዲቀጥል ያቀረቡን አቤቱታ በመቀበል የምስክር ቃል የመስማቱን ሂደት ተከሳሽ በማረሚያ ቤት ሆኖ በፕላዝማ የታገዘ እንዲቀጥል ችሎቱ ትዕዛዝ ሰጥቷል። የክርክሩ ሂደት ከሰኔ 23 ቀን 2012 ዓ.ም ጀምሮ በተከታታይ ባሉት ቀናት የተጎጂ ቤተሰቦችና ጉዳዩን በመከታተል የሚፈልጉ ውስን ሚዲያዎች ወይም ግለሰቦች ባሉበት እንደሚቀጥል ነው ከችሎቱ ለመረዳት ተችሏል በሚል ፍርድ ቤቱ ያስታወቀው ይላል። ስለዚህ ሚዲያዎች ባደረጉት ከፍተኛ ጫና የጀነራል ሳአረና የጀነራል ገዛይ ገዳይ ከሰኔ 23 ጀምሮ ፍርዱ ይታይለታል ማለት ነው። በጣም በጣም ደስ የሚል ነገር ነው፣ በተለይ ለኢትዮጵያ ሕዝብና ለቤተሰቦቹ። በመጨረሻም የአባይ ጉዳይ እንግዲህ ተካሮ ቀጥሏል። እኛም ደግሞ አባይ ልንሞላ 11 ቀናቶችን የቀሩን እንግዲህ ውሃውን የሚይዘው ቦታ 1200 ሰዎችን በማሰማራት ትላንትና ጀምሮ መጨፍጨፍና መቆረጥ ጀምሯል። ስለዚህ ከ11 ቀን ጀምሮ ውሃ መሙላት እንጀምራለን። ይህን አስመልክቶ እንግዲህ ግብጽ የተለያዩ ነገሮች እያደረገች ነው። የዓለም መንግስታትም ከፍተኛ የሆነ ጫና ለማሳደር ኢትዮጵያ ላይ የማያደርጉት ነገር የለም። አቧራው በጣም እየጨሰ ነው። ነገር ግን የኢትዮጵያ አቋም ጽኑና የማያወላውል ስለሆነ በአሁኑ ሰዓት እንሞላዋለን እየተባለ ነው። አቶ ገዱ የአፍሪካ ህብረት በመርህ ላይ የተመሰረተ ድጋፉን ሊያደርግ እንደሚገባ ዛሬ የአፍሪካን ህብረት ፕሬዝዳንት ጠይቀዋል። በታላቁ ህዳሴ ግድብ ዙሪያ ያለውን አለመግባባት ለመፍታት የአፍሪካ ህብረት በመርህ ላይ የተመሰረተ ድጋፉን ሊያደርግ እንደሚገባ የኢትዮጵያ ውጭ ጉዳይ ሚኒስትር አቶ ገዱ አንደርጋቸው ጠይቀዋል። ሚኒስትሩ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ጋር ተወያይቷል ተብሏል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በበኩላቸው ኢትዮጵያ፣ ግብጽና ሱዳን ከታላቁ ህዳሴ ግድብ ግንባታ ጋር በተያያዘ ያላቸውን ልዩነት በውይይት እንዲፈቱ ህብረቱ አስፈላጊውን ድጋፍ እንደሚያደርግ አስታውቀዋል። አቶ ገዱ ኢትዮጵያ፣ ግብጽና ሱዳን ከታላቁ ህዳሴ ግድብ ግንባታ ጋር በተያያዘ እስከዛሬ ድረስ ያደረጓቸውን ውይይቶች እና የኢትዮጵያ አቋም በተመለከተ ለኮሚሽኑ ሊቀመንበር አብራርተውላቸዋል። ከአባይ ውሃ ጋር በተያያዘ ኢትዮጵያ ያልተሳተፈችባቸውን የቅኝ ግዛት ውሎችን እንደማትቀበል የገለጹ ሲሆን የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በተያዘለት የጊዜ ሰሌዳ መሰረት እንዲከናወን አስፈላጊው ስራ እየተከናወነ መሆኑን ገልጸዋል። ሶስቱ ሀገራት ተቀራርበው ልዩነታቸውን በውይይት እንዲፈቱ የአፍሪካ ህብረት የውይይት መድረኮችን ለማመቻቸት እንደሚንቀሳቀስ የኮሚሽኑ ሊቀመንበር መናገራቸውን የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት ዛሬ አስታውቋል ማለት ነው። ስለዚህ ግብጽ በተለያየ መንገድ ትራምፕንም እንደዚሁም የተለያዩ የአሜሪካ ባለስልጣናቶችን ለመግዛትና ሐሳባቸውን ለማስቀየስ እኛን ለመጉዳት እያደረገች ያለችው ጥረት ሳይሳካ ቀርቶ ኢትዮጵያ እንግዲህ በመጨረሻ ሰዓት አቋሟን አጠንክራ ቀጥላለች። ስለዚህ ግድቡ ስራው ሊጀምር ውሃ ልንይዝ እንግዲህ 11 ቀን ይቀረን። ኢትዮጵያ እንግዲህ በምንም ተአምር ሐሳቧን መቀየር የለባትም። የመጣው ይምጣ
የፈለጋውትን ያምጡ ጦርነትም ከፈለጉ ያምጡ ምንም አያመጡም ሁላችንም ተባብረን እንደምንዘምት ምንም ትርትር የለኝም ለሀገሩ ለኢትዮጵያ ማይሞት ኢትዮጵያ ያለ አይመስለኝም ስለዚህ ኢትዮጵያ ዋንኛው አቋሟ ይሄ መሙላቱ ላይ በተለይ አተኩራ መሙላት እንዳለባት ነው የሚስማኝ ጥሩ አካሄድ ነው በመጨረሻ ይሄዱ ያሉት ግብጽ እንግዲህ ዘላ ዘላ በመጨረሻ እንደምትስማማ ገምታለሁኝም ግዴታውም ነው ብያምናለሁኝ ኢትዮጵያ የራስዋን ነው እንጂ የግብጽን ጉድ ጥቅም ለመጉዳት ምንም ያደረገችው ነገር የለም ግብጽ ያው ግብጽ ናት ሁሉም ቢሆን ለኢትዮጵያ መቀኛ ናት ለብዙ ሺህ አመት ማለት ነው እንግዲህ ይህንን መረጃ ልናቀብላችሁ ነው የመጣነው እስቲ በሃይማኖት ዙሪያ የተሰማችሁን ነገር አካፍሉን አዲስ አበባዎች ነን በያላችሁበት ሰላማችሁ ይብዛ እስከማገኛችሁ ድረስ ጤና ይስጥልኝ